የሲዳማ ክልል ፋይናንስ ቢሮ በኢንስፔክሽን ና የውስጥ ኦዲት ዘርፍ ስራዎች ዙሪያ ከባለልሻ አካላት ጋር መክረዋል በመድረኩም የፋይናንስ ስርዓቱ ውጤታማና ስኬታማ እንዲሆን የውስጥ ኦዲትና ኢንስፔክሽን መጠናከር እንዳለበትም ተጠቁሟል የፋይናንስ ቢሮ የአፈጻጸም ሪፖርትም ቀርቦ ውይይት ተደርጎበታል በሩብ ዓመቱም 43 ሚሊዮን ብር ከማዳበሪያ ና ከ3 ሚሊዮን ብር በላይ የፋይናንሽያል በድምሩ ከ8 ሚሊዮን ብር በላይ የውዲት ግኝት መኖሩ በሪፖርቱ ተመላክቷል በኦዲት ግኝት ዳሙላል ዙሪያ ከዚህ ቀደም የሚስተዋሉ ክፍተቶችን በማረም በተለይ ባለፉት ሁለት ዓመታት ጥሩ ውጤት መመዝገቡን የገለጹት የቢሮው ኃላፊ ዶክተር አራርሶ ገረሙ በሶስት ወራት ውስጥ ከሰባት ሚሊዮን ብር በላይ የህዝብን ሀብ ማስመለስ መቻሉን ተናግረዋል ስርአቱ ጤናማ ካልሆነ በአጠቃላይ የመንግስት ስርአቱ ይረበሻል የሚል እምነት ይዘን ሶስት መሰረታዊ ነገሮችን እየሰራን ቆይተናል የመጀመሪያው ማይንድ ሴት ላይ የአስተሳሰብ ለውጥ እንዲመጣ ማድረግ ሁለተኛው የአሰራር ስርአት እንዲዘረጋ ማድረግ ዘመናዊ የማድረግ አሁን በቅርቡ ከአንድ ሳምንት በኋላ ከዚህ ቀደም እየሰራን የቆየ ነው የኦንላይኒንግ ሲስተም እንጀምራለን ሌላው የህገ በላይነት ስንል ከዚህ ቀደም እየሰራ ከአንድ ቦታ የተነሳ ሌላ ቦታ የመሄድ ጉዳይ አለ በአሁኑ ሰአት ያ ነገር በእኛ ክልል አይታሰብም የህዝብ እዳ ያለበት ሁሉ ይጠየቃል በዚህም ሂደት አሁን ራሱ በዚህ በሶስት ወራት ውስጥ ከሰባት ሚሊዮን ብር በላይ አስመልሰናል የማዳበሪያ ዳም በዚያ ልክ ግብር ሀይል አቋቁመናል ከኮኦፕሬቲቭ ከግብርና ከፋይናንስ እነህ ጥረቶች እየተደረጉ ነው ያሉት የመንግስትና የህዝብን ሀብት የመዘበሩና የአላግባብ ጥቅም ላይ ያዋሉ ሶቶ62 ግለሰቦችንም የማስጠየቅ ተግባር እየተከናወነ መሆኑን የቢሮ ኃላፊ ገልጸዋል የህግ ማስከበሩ ተጠናክረው እየሄደ ነው ያለው በአሁኑ ሰዓት ብቻ በአቃቢ ህግ እጅ ከ 62 በላይ ሰዎች ተጠያቂ አድርገናል ከነዚህ ውስጥ ወደ መቶ 180 የሚጠጉ ሰዎች ከ ዓመት አመት እስከ ሁለት አመታት ድረስ ፍርድ አግኝተዋል የሌሎቹ በክስ ሂደት ነው ያለው በእጃቸው ያለ ንብረትና ገንዘብን በዚያው ልክ እየመለሱ ያለበት ሁኔታ ነው ያለው ስለዚህ ሂደታችን በሁለት አመት ይሄድ ነው ውጤታማ ነው ብለን ነው እኛ የገመገብ ነው በክልሉ የሚገኙ ተቋማትም የተመደበላቸውን በጀት ና እያንዳንዱን ወጫቸውን በመለጠፍ ለህዝብ ይፋ ማድረግ አለባቸው ያሉት ዶክተር አራርሶ ውስን የሆነውን ሀብት ከብክነት በጸዳ መልኩ በመጠቀም የህዝብን ተጠቃሚነት የሚያጎሉ ጉዳዮች ላይ በማተኮር መፈጸም ከሁሉም ባለድርሻ አካላት የሚጠበቅ ነው ብለዋል ያነጋግር ናቸው የመድረኩ ተሳታፊዎች የሲዳማ ክልል ጠቅላይ ፍርድ ቤት ፋይናንስና ንብረት አስተዳደር ኃላፊ አቶ ቦጋለ ቡርሳሞ የቡን አጠቃላይ ሆስፒታል ዋና ስራ አስኪያጅ አቶ መንገሻ ቦኮ በተቋማቸው የፋይናንስ ስርአቱን ህግና ደንብ ጠብቀው እየሰሩ መሆናቸውን ጠቁመዋል እንደኛ ተቋም እንደ ጠቅላይ ፍርድ ቤት ፍርድ ቤት ሲባል በህግና ደንብ ብቻ የሚሰራበት ተቋም ነው በዚህ መሰረት እኛም መንግስት ያለው ሪሶርስ በጣም ስከርሲቲ ነው በጣም ውስን ሀብት ነው ያ ውስን ሀብቱን በህጉና ደንቡ መሰረት ህግ በምፈቅደው መሰረት ስንጠቀም ነው የቆየ ነው እና በአሁኑ ጊዜ የኛ ቢሮ የተሻለ አፈጻጸም ና የተሻለ ስራ እየሰራ ያለበት ተቋም የኛ ተቋም ያው የጤና ተቋም ነው አሁን እየተሰራ ያለው ብዙም ኦዲት ግኝት እንደዚህ በክትትሉ ጥሩ ስለሆነ እየተገኘ አይደለም ከስር ከስር ቆጠራ ይደረጋል ወደ ገንዘብ ይለወጣል ቼክ ይደረጋል ውስጥ ኦዲት ጠንካራ ከሆነ ችግሩ የከፋ ደረጃ ሳይደርስ በፊት ከስር ከስር እያረምን የመሄዱን ስራ ለመስራት በጣም አጊዞናል ከክልል እስከ ወረዳ ያሉ ሁሉም ባለበጀት መስሪያ ቤቶች ከክልሉ ፋይናንስ ቢሮ ጋር የግብስ ስምምነት ተፈራርመዋል በጉባኤውም የሴክተር መስሪያ ቤቱ የስራ ኃላፊዎች የክልል የወረዳና የከተማ አስተዳድሩ የዘርፉ ኃላፊዎችና ሌሎች የሚመለከታቸው ባለልሽ አካላትም ተሳታፊ ሆነዋል